people of Ethiopia, you are lucky. You have a genius for a leader. I know I try. I am good, but he is better. የሚያመለክተው ውሃ በተደጋጋሚ ረግመው በምርምር የተገኘ ውጤት ነው። መጨረሻ ግን ሞለኪውል በጣም የተራራቀ የሚያስጠላ ሞለኪውል ሲሆን በአንጻሩ የተመረቀ ወይም ደግሞ ብለስ የተደረገ ውሃ ልክ ጠበል እንደሚባለው ሞለኪውሉ ጥግግቱ የሚያምርና የሚታይ ሆኗል። ሰው 75% ውሃ ነው። 6% አፈር ነው። 4% እሳት ነው። የተቀረው አየር ነው በውስጣችን ያለው። አብዛኛው ፐርሰንት ውሃ በተደጋጋሚ ከምንዘራው ክፉ ቃል የተነሳ ሞለኪውሉ ካንሰር፣ ሞለኪውሉ ጨጓራ፣ ሞለኪውሉ ስኳር እየሆነ ነው። 4% ፋየር እሳት